እና እስጥልን የተከበራችሁ ተመልካቾቻችን እንደምሰንብታችኋል ጎንደር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር የሚያቀርብላችሁ ማዳም ሮዝ ግጭታችን ጀምሯል። የዛሬው ማዳም ሮዝ ግጭታችን ትኩረቱን የሚያደርገው ደግሞ የጎንደር ዩኒቨርሲቲ የአማራ ጥናት ተቋምና የሀገርኛ ቋንቋዎች ትምህርት ክፍል ምስረታ አውደ ጥናትን አካሂዷል። በዚህ አውደ ጥናት ላይ የውስጥ ገምጋሚዎችና እንደዚሁም ደግሞ የውጭ ገምጋሚዎች በዚህ በቀረበው ሰነድ ላይ ሐሳባቸውን አቀርቧል። እንግዲህ የአማራ ጥናት ተቋም ሲመሰረት በተለይ የአማራ ህዝብ በኢትዮጵያ ሀገረ መንግስት ግንባታ የራሱን ድርሻ የራሱንም ታሪክ አስቀምጧል። ይህ ህዝብ እስካሁን ባለንበት ዘመንም አሁን ባለንበት ወቅትም ራሱን በኢትዮጵያዊነት ሳቢ ውስጥ ያስገባና ራሱን እንደዚሁ በአማራነት ሳቢ ውስጥ ያላስገባ ህዝብ ነው። ህዝቡ እንደ ህዝብ የራሱ ታሪክ የራሱን ባህሎች ሴቶች የሚመጥን የተጻፈ ወይም ደግሞ የተመዘገበ ታሪክ የለም። ነገር ግን የጎንደር ዩኒቨርሲቲ አሁን ላይ የአማራ ጥናት ተቋምና የሀገርኛ ቋንቋዎች ትምህርት ክፍል ምስረታን በማድረግ የህዝቡን ባህላዊ አኗኗር እንደዚሁም ሴቶቹን የሚመዘግብ የሚሰንዶ ለታሪክ ለቀጣዩ ትውልድ የሚያስተላልፍ የጥናት ተቋም ለማቋቋም አውደ ጥናቶችን አካሂዷል። ምናልባትም ይህ የአማራ ጥናት ተቋምና የሀገርኛ ቋንቋዎች ትምህርት ክፍል ምስረታ በቀጣይ 2016 ዓመተ ምህረት እንደሚመሰረትና እንደሚቋቋም ለማወቅ ተችሏል። ይህንን የተመለከተ ጥንቅር አዘጋጅተንላችኋል። በፕሮግራም ዝግጅት እኔ ደስታ ካሳና በካሜራ በኩል ወርቅነህ ሞላ አብረናችሁ ቆይታ እናደርጋለን። በሶሎጂ ህይወት ታሪክ ውስጥ ማንነት፣ ባህል፣ እሴትና ቋንቋ ትልቁን ድርሻ ይወስዳሉ። ያንድ አካባቢ ማህበረሰብ ያኗኗር ታሪክ ጀግንነትም ይሁን ሌሎች ሳቢዎችን ያንን ማህበረሰብ በሚገባ ይገልጻሉ። በዚህ ሂደት የአማራ ህዝብ በራሱ ማንነትና እሴት በኢትዮጵያ ሀገር ምስረታ ላይ ከሌሎች ህዝቦች ጋር በመሆን የራሱን አሻራ አስቀምጧል። የአማራ ህዝብ ምንም እንኳን የራሱን ታሪክ እሴትና ቋንቋ ይኖረው እንጂ ታሪኩንና ማንነቱን በተገቢው መንገድ የሚዘክር ሰነድም ይሁን የተጻፈለት ታሪክ የለም። ይህንን ታሳቢ በማድረግ ጎንደር ዩኒቨርሲቲ የአማራ ጥናት ተቋምና የሀገርኛ ቋንቋዎች ትምህርት ክፍል ምስረታ አውደ ጥናት አካሂዷል። የአማራ ጥናት ተቋም በዋናነት በአማራ ህዝብ ጉዳዮች ላይ በትኩረት እንደሚሰራ የጥናት ተቋም አስተባባሪና በጎንደር ዩኒቨርሲቲ በእንግሊዝኛ ቋንቋና ስነ ጽሁፍ ትምህርት ክፍል መምህሩ ዶክተር በዛብህ ተስፋሁን ገልጸዋል። የዛሬው አውደ ጥናት ሁለት ዋና ጉዳዮችን የሚያነሳ ነው። አውደ ጥናቱ እንግዲህ ከባነሩም ከተለያዩ ጽሁፎችም እንዳያችሁት የሀገራዊ ነው፣ ሀገር አቀፍ አውደ ጥናት ነው። የአውደ ጥናቱ ሁለት ክፍሎች አሉት። የመጀመሪያው የአማራ ጥናት ተቋም መመስረቻ ሰነድ ማቅረብ ነው። በዚህ ሰነድ ውስጥ የአማራ ጥናት ተቋምን ስለማቋቋም የሚያትቱ የተለያዩ ክፍሎች ያለው ሰነድ ተዘጋጅቷል። በዚህ ሰነድ ውስጥ የታዳሚው የሚመለከታቸው የውስጥና የውጭ ገምጋሚዎች ከሀገር ውስጥ እንዲሁም ከውጭ ሀገር ያሉ ባለሙያዎች ሀሳባቸውን ሰጠው ተቋሙን በቅርብ ጊዜ እውን ለማድረግ ታስቦ አስተያየት ለመሰብሰብ ነው ማለት ነው ይሄ መድረክ የተዘጋጀው። ሁለተኛው የሀገረኛ ቋንቋዎች ትምህርት ክፍሎችን ስለማቋቋም ነው። ሶ በዚህ ውስጥ በዋናነት አራት ሀገረኛ ቋንቋዎችን ኦሮምኛ፣ ሶማሌኛ፣ አፋርኛና ትግረኛ ቋንቋዎችን ስለመመስረት ነው እንደ ትምህርት ክፍል አደራጅተን በዛ ባለው እንግዲህ ካሪኩለም መሰረት ተማሪዎችን ተቀብሎ ወደ ማስተማር ይሄዳል ማለት ነው። በዚህም ውስጥ አንድ ምናልባት ለየት የሚያደርገው ጉዳይ እንደምናውቀው አማረኝ እንትን አፋን ኦሮሞ የሚጠቀመው የላቲን ስክሪፕት ነው። ከላቲን ፊደላት በተጨማሪ እኛ እንደ አዲስ እንደ ፓራሌል ይሰጣል ተብሎ የተያዘው የኢትዮፒክ ስክሪፕትን በመጠቀም ኦሮመኛን ቋንቋን ማስተማር ሶ ሁለት የኦሮመኛ ትምህርት ክፍል በዋናነት በሁለት ቋንቋዎች የሚሰጥ ትምህርት ክፍል አድርጎ ስለመመስረት ነው ያተኮርን ማሶ በዋናነት አውደ ጥናቱ ሁለቱን ጉዳዮች ያካተተ ነው ማለት ነው። ጎንደር ዩኒቨርሲቲ ምርምርና ጥናት በማድረግ በሀገሪቱ ከሚገኙ ዩኒቨርሲቲዎች መካከል አንዱ ነው። ዩኒቨርሲቲው የአማራ ጥናት ተቋምን ሲመሰረት ካሁን በፊት ያሉትን ጨምሮ 10 የምርምር ተቋማት እንደሚኖረው በመድረኩ የተገኙት የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ገልጸዋል። በአንድ ማህበረሰብ ያኗኗር ታሪክ ውስጥ ከሌሎች ማህበረሰቦች ጋር በቅብብሎ እንደሚኖር የሚገልጹት ዶክተር አስራት የአማራ ጥናት ተቋም ወደ መስራት ሲገባ የህዝብ ለህዝብ ግንኙነትን በማጠናከር ረገድ ፋይዳው የጎላ ነው ብለዋል። ዩኒቨርሲቲያችን ለልቀት እንተጋለን በሚል መሪ ቃል በተመረጡ የሰው ኃይል ክፍተት ያለባቸውን ዘርፎች በመለየት አዳዲስ የትምህርትና ስልጠና ፕሮግራሞች በመስጠት በርካታ ምርምሮችን በማካሄድና በምርምር ላይ የተመሰረቱ ችግር ፈቺ የቴክኖሎጂ ሽግግርና ማህበረሰብ አገልግሎት ስራዎችን በፍጥነት እያከናወነ ይገኛል። በዛሬው ዕለት ውይይት የምናደርግባቸው
አዲስ የሚከፈቱ ፕሮግራሞች እንዲሁም ተቋም ለዩኒቨርሲቲያችን ተልኮ በተለይ ለሀገራችን ሰላምና ማህበራዊ እድገት መዳበር ጉልህ ሚና ይኖራቸዋል ተብለው የተለዩ ሲሆን ይህንኑ ከማረጋገጥ አንጻር የባለድርሻ አካላት ውይይትና ግባት የማይተካ ሚና ይኖረዋል። ከዚህ ጋር ተያይዞ ዩኒቨርሲቲያችን በተሰጠው ተልኮ መሰረት እስካሁን ወደ 9 የሚሆኑ የምርምር ማዕከላት አሉን። የዛሬው ተቋም አዲስ የምንመሰርተው የአማራ ጥናት ተቋም ሲመሰረት ሲጨመር ወደ 10 ይሆናሉ ማለት ነው። አንድ ማህበረሰብ ለሌሎች የሚሰጠውን ያክል እሱም በፈንታው ከሌሎች ይወስዳል። ከሌሎች የማይወስድና ለሌሎች የማይሰጥ በጥቅሉ ዝግ ወይም ደግሞ ራስ በቅ የሆነ ማህበረሰብ በአለማችን ላይ የለም። እንኳን ዛሬ ሉላዊነት ወይም ግሎባላይዜሽን ዓለምን አንድ መንደር አድርጓት ይቅርና ትናንትም ዘመናዊ የኮሙኒኬሽን ቴክኖሎጂ ባልነበረበት ዘመን መጻሕፍት ከአንዱ ቋንቋ ወደ ሌላው ሲተረጎም በዚህ መንገድ አንዱ ማህበረሰብ ስለሌሎች ማህበረሰቦች አኗኗር ሲረዳና ከሌሎችም ተሞክሮ ሲቀስም ቆይቷል። በዛሬው ዕለት ምክክር የሚደረግባቸው የአማራ ጥናት ተቋም ረቂቅ ሰነድና የሀገረኛ ቋንቋዎች ስርዓተ ትምህርት የፍላጎት ዳሰሳ ጥናት ሰነዶች ወደ ተግባር ሲገቡ የሀገራችን ባህል፣ ታሪክ፣ ወግ፣ ትውፊት፣ ቋንቋ፣ አኗኗር፣ ዘይቤ ወዘተ በተገቢው ከማሳወቅና ከህዝብ ለህዝብ ግንኙነት የህዝብ ለህዝብ ግንኙነት ከማጠናከር አኳያ ፋይዳቸው እጅግ የጎላ ነው። የአማራ ጥናት ተቋም እውን ሲሆን የአማራን ህዝብ ባህልና እሴት በመሰነድ የሚያስቀምጥ መሆኑን የሚገልጹት ዶክተር አስራት የአማራ ህዝብ በኢትዮጵያ ሀገረ መንግስት ግንባታ ውስጥ ትልቅ ድርሻ አለው ብለዋል። በመሆኑም የነበረውን የታሪክና የአኗኗር ዘይቤውን ለትውልድ ማስተላለፍ ተገቢ ነው ይላሉ። የአማራን ህዝብ እሴት፣ እውቀት፣ ትውፊት፣ ባህል፣ ታሪክ እና የህይወት ፍልስፍና ማጥናት መሰነድና ለትውልዶች ማስተላለፍ አላማ ያደረገ ነው። የአማራ ህዝብ የራሱ ባህል፣ እሴት፣ እውቀት እና ማንነት ያለው ህዝብ ታላቅ ህዝብ ነው። ይህ ህዝብ በኢትዮጵያ ሀገረ መንግስት ግንባታ ውስጥ የራሱ ትልቅ ድርሻ አለው። አማራ በኢትዮጵያ ውስጥ ከኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋራ የሚጋራቸው የጋራ እሴቶች ባለቤት ነው። ይሁን እንጂ አማራ በኢትዮጵያ ላይ ተመስርቶ በዘመናት ውስጥ ያካበታቸው የራሱ መገለጫዎችና ማንነቱ የሚያስቀጥሉ ታሪኮች፣ ባህሎች፣ ስነ ጽሁፎች፣ ስነ ቃሎችና ሙዚቃዎችና ሀገር በቀል እውቀቶችም ጭምር ባለቤት ነው። የአማራ ህዝብ እንደ ላሊበላ፣ ፋሲል ግንብ፣ የተለያዩ አብያተ ክርስቲያናትና መስጊዶች፣ የጣና ገዳማትና መሰል መንፈሳዊና ማህበራዊ ቅርሶች ባለቤት ነው። ይህ ህዝብ ችግር ሲገጥመው ችግሮችን የሚፈታበት የራሱ የሆነ ጥበብ፣ እሴት፣ እውቀትና ልማድ፣ የእርቅና የይቅርታ ስርዓት ጭምር ባለቤት ነው። አማራ እንደ ህዝብ ታሪኩ፣ ባህሉ እና እሴቱ ከትውልድ ትውልድ በቅብብሎሽ እንዲሸጋገርለት ይፈልጋል። ይህ የታሪክና ባህል ቅብብሎሽ ጠንካራ፣ አይበገሬ፣ ችግሮችና ፈተናዎችን መሻገር የሚችል ጠንካራ ማንነት ያለው ሆኖ እንዲወጣ አስችሎታል። ይህ ተቋም የአማራ ችግሮችን መፍትሄዎችና እሴቶችን በመለየት የፖሊሲ ግብአት የሚሆኑ ምርምሮችን የሚያደርግና የሚያሰባብር ሲሆን በሀገሪቱ የሚገኙ የመንግስትና የግል መስሪያ ቤቶች በዘርፉ የሰለጠነ የሰው ኃይል በማፍራት ለሀገር ልማት የሚደግፍ ይሆናል። የአማራ ጥናት ተቋምና የሀገረኛ ቋንቋዎች ትምህርት ክፍል ምስረታ ወደ ጥናቶች ሰነዶች ቀርበው የውስጥ ገምጋሚዎችና የውጭ ገምጋሚዎች ሀሳባቸውን አቅርበዋል። የውስጥ ገምጋሚ የሆኑት የዩኒቨርሲቲ ፖለቲካል ሳይንስና አስተዳደር ጥናት ትምህርት ክፍል መምህር ዶክተር ባምላኪ ደግ በኢትዮጵያ ብዙ ማንነቶችና ቋንቋዎች መኖራቸውን ገልጸው የአማራ ህዝብን ማንነትና የአኗኗር ዘይቤ የፖለቲካ ሀሳቤ ሰነዶ ማስቀመጥ ተገቢ መሆኑን ገልጸዋል። በሀገራችን የተለያዩ ባህል፣ ማንነት፣ ቋንቋዎች፣ ታሪክ የብዝሃነት በጣም በሰፊው ያለባት ሀገር ናት እና እነዚህ የተለያዩ ማንነቶች በሰፊው ተጠንተው ተሰንደው ለሀገር ግንባታ የሚውሉበትን መንገድ መመቻቸት ስላለበት ከእነዚህ መካከል አንዱ የአማራ ህዝብ ታሪክ፣ ማንነት፣ ባህል እንዲሁም ስነ ልቦና የውቅሩ የማህበረሰቡ ውቅሩ ያለበት የአካባቢው አቀማመጥ፣ የጸጥታ ጉዳዮች በተለይ ከዓለም አቀፍ ግንኙነት ጋር በተያያዘ ብዙ ነገሮች መጥናት አለባቸው። ከእነዚህ መካከል አንዱ ድርሻውን ይወስዳል ተብሎ እየተመሰረተ ያለ ተቋም ይሄ ተቋም ነው እና
ሰፊ ስራ ይሰራል ብዬ ስለማስብ በጥሩ ሁኔታ ነው የተመለከትኩት። እንደሚታወቀው እንግዲህ የአማራ ህዝብ ያለበት አካባቢ የአፍሪካ ቀንድ በጣም ሰፊ የሆነ የግጭትም የንግድ ቀጠናም ብዙ ነገሮች የሚስተዋሉበት ነው። በኢኮኖሚውም ከተሰራበት ሰፊ ውጤት ማምጣት የሚቻልበት ነው። በጸጥታውም ብዙ ችግር ያለበት አካባቢ ነው። ካልተሰራበት የባሰ ቀውስ ውስጥ እንደምንገባ የሚያሳይ ብዙ ምልክቶች አሉ። በተፈጥሮ ሀብት ልማትም ሰፊ የሆነ ሪሶርስ ያለበት አካባቢ ነው። ጂኦፖለቲክሱ በአጠቃላይ ከሚድል ኢስትም ከጀምሮ ይሄ የአፍሪካ ቀንድ ያለበት አካባቢ እጅግ ሰፊ ትኩረት የሚፈልግ አካባቢ ነው እና ይሄ ተቋም እነዚህን ነገሮች ሁሉ ትኩረት አድርጎ መስራት እንዳለበት ነው ሀሳብ ሰጥ የነበረው። ምክንያቱም የተቀነጨበ ነገር ሰብአዊነት ሂማኒስቲክ የሆነውን ኤለመንት ብቻ ነጥሎ የሚያጠና ተቋም ከሆነ ያን ያክል ውጤት ሊያመጣ ይችላል እና ጥናት ሲሰራ ምርምር ሲደረግ ሌሎች ስራዎችም ሲሰሩ ሰፋ ባለመልኩ ያለፈውን ብቻ ሳይሆን ወደፊት የሚመጣውን ሁሉ መተንበይ የሚችል የፖሊሲ ግብአት መሆኑ የሚችሉ ውጤቶችን ማሳየት አለበት የሚል እይታ ነው ያለኝ እኔ በግሌ። የአማራን ህዝብ ታሪክና አኗኗር የሚዘክር ተቋም እስካሁን አለመመስረቱ ህዝቡን ለችግር ዳርጎታል የሚሉት በባህር ዳር ዩኒቨርሲቲ የባህል ጥናት መምህሩ ዶክተር ዋልተንጉስ መኮንን፣ የቀረበው ሰነድም የህዝቡን ታሪክ የሚመጥንና ተጨማሪ ሀሳቦችን በመያዝ ታሪክን ማስቀመጥ የሚችል ተቋም ይሆናል ብለዋል። ይሄ በጎንደር ዩኒቨርሲቲ የተዘጋጀው እንግዲህ ፋናዋጊ የሆነ አማራ ታሪክ በአማራ ህዝብ ባህል በቀደምት የፖለቲካ እንቅስቃሴ ውስጥ በኢኮኖሚ ውስጥ በአጠቃላይ በሀገር ምስረታ ላይ ያደረገውን አስተዋጽኦ እስካሁን ተሰብስቦ የሚያጠና ተቋም አልተቋቋመም። እንግዲህ ያንን የሚያስብ ያንን የሚዘክር አንድ ሰፊ የሆነ ሰነድ አዘጋጅተው ወደ ተግባር ሊገቡ በሰነዱ ላይ ትችትና አስተያየት እያሰጡ ነው። እዛ ላይ ነው ያየሁትና እንግዲህ ሰነዱ ሰፋ ያሉ ሀሳቦችን የያዘ ነው። ከተቋሙ መቋቋም ከመግቢያው ጀምሮ እንግዲህ ዳራውን ሰጥቶ አስፈላጊነቱን በውስጡ ሊይዛቸው ስለሚገቡ ተቋማት አደረጃጀቱ ምን መልክ አለው፣ ሊያጠናቸው የሚገቡ ነገሮች ምን ምንድን ናቸው እና ተልእኮና ግቡ ምንድን ነው እና ዝርዝር ተግባራቱ የሚያከናውናቸውን ቁልፍ ጉዳይ ብሎ የያዛቸውን ነገሮች በሰፊው የዳሰሰ ዶክሜንት ነው። ዶክመንቱ ይሄ ነው ሰፋ ብሎ ሲታይ የያዘው ማለት ነው። ዶክመንቱ እንደሚያትተው በአጠቃላይ እንግዲህ በረጅም ጊዜ ተሞክሮ ውስጥ ህዝቡ ከታሪክ አንጻር፣ ቅድም እንዳልኩ ከባህል አንጻር፣ በቴክኖሎጂ፣ በኢኮኖሚ፣ በፖለቲካ፣ በማንኛውም እንቅስቃሴ ያደረጋቸውን አክቲቪቲዎች ከኋላ ተነስቶ ወደፊት እንዲያድርጎ የሚያመላክት ነው። ለፖሊሲ ግብዓት እንዲሆን ሙዚየም እስከ ማቋቋም የምርምርና የጥናት ሳይንሳዊ ባህልን መፍጠር፣ የሪሶርስ ሴንተር ማቋቋም፣ እነዚህ መሳሰሉትን ጥቅል ጉዳዮችን ሰብስቦ የያዘ አጀንዳ ሰነድ ነው። በኢትዮጵያ በተለያዩ አካባቢዎች የየአካባቢውን ማህበረሰብ ታሪክ የሚዘክር የጥናት ተቋም መኖሩን የሚገልጹት ዶክተር ዋልተንጉስ የአማራ ጥናት ተቋም መመስረት ዘግይቷል ብለዋል። አሁንም ቢሆን አረፈደም የሚሉት ዶክተር ዋልተንጉስ የአማራ ህዝብ እስካሁን በነበረበት ዘመን ይሁን አሁን ላይ በኢትዮጵያዊነት እሳቤ ውስጥ ራሱን ያስገባ ነው ይላሉ። ይሁንና የዚህን ህዝብ ማንነትና ቋንቋ ማጥናት አስፈላጊ ነው። እንደዚህ አይነት ተቋማት ሲቋቋሙ ይሄ የመጀመሪያው አይደለም። ጅማ ዩኒቨርሲቲ ውስጥ የገዳ የኦሮሞን ታሪክ የኦሮሞን በአጠቃላይ ጥናት የሚል አንድ ተቋም አለ። ሀረር ላይ ብትሄድ እንደዚሁ አለ። ሲዳማ ሀዋሳ ዩኒቨርሲቲ ውስጥ የሲዳማ ጥናት ታሪክ የሚላለ በየአካባቢው አለ። እስካሁን ድረስ የዚህ አካባቢ ያለው የአማራ አካባቢ ያለው አስተሳሰብ ኢትዮጵያዊነት በሚል ሳቢ ውስጥ ነው ያለ እና በኢትዮጵያ ውስጥ ነው ራሱን በማቀፍ ደረጃ ነው እያየ የነበረው እና አንዳንድ የታሪክ መዘንጋቶች አሉ። ራስን ያለ ማየት አለ እና ውስጡን መፈተሽ፣ ያ ራስን ለማግለል ራስን ለመነጠል ሳይሆን ከውስጥ ያለውን ተጨባጭ ሁኔታ አውጥቶ ለሀገር የሚጠቅም ፋይዳ ለማምጣት ነው የአሁኑም አካሄድ እና አሁንም ሲሆን አማራ ስንል ሌላውን ይዘነጋል ማለት አይደለም። በአጠቃላይ የህዝብ ለህዝብ ኢንተራክሽኑን ታያለህ። በታሪክ አስተዋጽኦ ህዝቡ የነበረውን ድርሻ ሚና ማጉላት ላይ ነው። ግን አሁን ፎከስ አድርጎ እስኪ የአማራ ህዝብ ታሪኩ፣ የአማራ ህዝብ ስነ ልቦናው፣ የአማራ ህዝብ ፖለቲካ እንቅስቃሴው በኢትዮጵያ ታሪክ ውስጥ ምንድን ነው የሚለውን ወደ ውስጥ ገብቶ ግን የመረመረ እስካሁን አልነበረም እና ያንን ነው አሁን እንደ አዲስ ጎንደር ዩኒቨርሲቲ ይዞት የመጣው ማለት ነው። በነገራችን ላይ በሌሎች ዩኒቨርሲቲዎችም የተጀመሩ ነበሩ፣ ውስን እንቅስቃሴዎች ነበሩ። ይሄኛውን ስሙን እንደ አማራ ይዞ የመጣ ነው እንደ ተቋም። ተቋም ሲል ደግሞ ሁሉንም እንቅስቃሴዎች በአግባቡ የፈተሸ ነው እና እንግዲህ በኢትዮጵያ ታሪክ ውስጥ የአማራውን ታሪክ እናጥና ስንል ከኢትዮጵያ የመነጠል ችግር ነበረብን። በኢትዮጵያ ባህል ውስጥ እናጠና የአማራውን ባህል እናጥና ስንል እንደ ኢትዮጵያ ነው እያየ ነው የነበር። ግን እንደ አንድ ማህበረሰብ
متنات علبت متايت علبت يراسلي هنا يا بوليسي ما كفوش يتسرم سل هنا بيكونوميس يعني رجعون كاسيل التات أنا استفلك بحالو استيعلون بتاريخو استيعلون لتاي استفلك ناي كلون يورا في تكر الماكر ستحسب النزينة قرش باقبو متناسل على باتشو يتزرقون يهنن يمايت حسابنو وزيو استيعلون بزيها ودت أنا تلاقي كتلا يونيفرسيتي تجاب بزوت ساعات في وتشم يا مرات أنا تقام مسرتو يا مهابر الصابون يا نوار زي بيننا ما ننت يوم يسوق نوبلوال. نزنة تنا تقامات بيونيفرسيتي ما قاموا عندنا ل ل لكللو مهابر الصاب تلك فائدة له مهابر الصاب راسنا وقو ما ننتنا وقو بهلنا وقو السيتنا وقو دينورنا يعني السيتنا اللي عندنا بر جبعات سلميسات. بتأم أسفل لقينا وساينا تعلو ممكن أتوم بمرمري تعجزنا بتناتي تعجزة حسابو تشونا ولا ما هبرسبهم لزوم ل لكل من قسم يا كربتهم لبوليسي من قبعت ليهون يمشون نجاروتشن ما كربي ميتشالو سلزي عندهم هبرسب يبهل بهل نوم ياتانوت ما ننتون نوم ياتانوت ማህበረሰቡን ሊጎዳና ሊጠቀም የሚችል ነገሮች በዛ ላይ ሊነሱ ይችላሉ ስለዚህ ያ ማህበረታው ራሱን አወቀ ማለት በዛም ልክ ደግሞ ሌላ ማህበረሰብ ያቋል ስለዚህ እርስ በራስ ይመተዋወቅና ባህልን ሌላን ባህር ባህል ሌላ ሰው እንዲረዳው የሱን ባህል የሱን ማንነት ሌላን ብሄር እንዲረዳና በማንነቱ ተከብሮ በማንነቱ እንዲኖርና እሴቱን ጠብቆ እንዲዘል ከያድርጓል ፕሮግራሙ በጣም አሪፍ ነው እና ይሄኛው አሁን የተካሄደ ያለው ያማራ ቋንቋና ያማራ ቋንቋ ጥናትና ሌሎች ትምህርት ክፍሎች በመለው ሪዝ ላይ መወያየቱ በጣም ጥሩ ሀሳብ ነው ምክንያቱም አሁን የተለያዩ ብሔረሰቦች በአግሪቱ ውስጥ ያሉ ስለሆነ እና ይሄኛው ደግሞ ቋንቋና ማጥናትና ህዝቡ ደግሞ ተጠቃሚ እንዲሆን ማረጉ የጎላሚና ጫውታ ቢየ ነው ማስበው በጎንደር ዩኒቨርሲቲ የተቋቋመ የሚገኘው ያማራ ጥናት ተቋም በጎንደር ዩኒቨርሲቲ ብቻ መቆም እንደሌለበት የሚገልጹት የሰመራ ዩኒቨርሲቲ የማህበራዊ ሳይንስና ስነ ሰብ ኮሌጅ ዲን መሐመድ ሀቢብ ሌሎች ዩኒቨርሲቲዎችም ተመክሮ ሊወስዱ ይገባል ብለዋል ያፋር ባህል ማዕከል የማቋቋም ሂደት ላይ መሆናቸውንም መሐመድ ሀቢብ ገልጸዋል ዛሬም ምድርግ በጣም ሐሪፍ ነበር አንደኛ ይሄ ያማራ ጥናት ማዕከሉ ይምቃቋም በትዋና ምክንያት ዋናው አላማ ለመረዳት ይችላልሁን እንደዚሁም ይቀርበው ደግሞ ጥናታዊ ጽሁፎችንም እንደዚሁም የተሰነደው ዶክመንት የተገመገመበትም ሁኔታም በጣም ሐሪፍ እንደነበር አይቻለሁኝ ምክንያቱም በውስጥና በውጭ ተገምጋሚዎች ታይቶ ትችት ተሰጥቶበት መስተካከል ያለበት ነገሮች አሰተ ተሰንዝሮበት የነበረ አይንት ደስ ለነበረ መድረኩ በጣም አሪፍ ነው ይሄ መድረክ እዚሁ ጎንደር ዩኒቨርሲቲ ላይ ያለው ሁኔታ ብቻ አይደለም ሌላ ዩኒቨርሲቲዎችም እንደ ልምድ የሚወስዱበት እንደ ተመክሮ ሊወስዱ የሚገባ ነገር ነው ምክንያቱም አካዳሚክ ኢንስቲትዩትስ ከሆነ ድረስ ማለት በባንድ ግለሰብ ብቻ ፍላጎት ወይ ነው ባንድ አካል ፍላጎት ብቻ ሳይሆን ጥናት ሳይንሳዊ የሆነ ጥናት ተደርጎበት አስፈላጊነቱ ላይ በደም ታምኑ ዛ ላይ የሚቀርቡ ሐሳቦች ደግሞ አግባብነት አለው ይለም የሚለው ነገሮች ታይቶ ነውና ያን በዚህ መድረክ ላይ ያን ነገር አይቻለሁኝ እና ጥሩ ሆኖ አግኝቻለሁ ያፋር ባህል ማዕከል እንደ ሴንተር ነው እየተቋቋመ ያለው ሴንተሩ እንግዲህ ያፋልን ባህል ታሪክና ቋንቋን የሚያጠናና ያንን ለማዳበር እየተቋቋመ ያለው ማዕከል ነው ኦሬዲ ዶክመንት ተዘጋጅቷል እንደዚሁም ስትራክቸሩም ሁሉ ተዘጋጅቶለታል አሁን ወደ ስራ ለመግባት የተወሰነ ጊዜ ነው የቀረው እንደዚሁም ማዕከሉ ተሰርቶለታል ሙዚየም ያቀፈ ላይብረሪም ያቀፈ ማከል እየተሰራ ነው እንደ ሀገር የውስጥ ቋንቋችን ማወቅ ላይ ክፍተቶች አሉ የሚሉት ተሳታፊዎቹ የሀገር ውስጥ ቋንቋዎችን በማስተሳሰር ማስተማር እንደሚገባም ገልጸዋል ጎንደር ዩኒቨርሲቲም በዚህ አማራ ጥናት ተቋም ውስጥ የሀገረኛ ቋንቋዎችን ለማስተማር እየሄደበት ያለው ስራ ተገቢ ነው ብለውታል የኢትዮጵያ ቋንቋዎች እኛው ኢትዮጵያውኞች መጀመሪያ ማወቅ አለብን አፋርኛን ያማራ ህዝብ ማወቅ አለበት ያፋር ህዝብ አማራ ማወቅ አለበት የኦሮሞ ህዝብ እንደዚሁ አፋርኛ ማወቅ አለበትና
إنيا إرس إرس برسا برونتنا متمامنو يبهل متاوكو ممتاتي ميشلو كونقاسن إرس برس كونقاسن نكنونا بهاجروس ما رجال لبت بكرميا هي كونقاوجنا يمسلني اللي هي يعندر يونيفرسي يهني إنشيتي وصلوال إتلاقي كونقاوجن يهاجرينيا كونقاوجن لما كفتنا عند هزاري عندو مدركنا تلك تمكرونو سلز باغروس كادغا انترناشنال دمو يمادغو كذا بحالا ميماتا نغرنو غن لطيقو طياقي ب عالم اكف درجه اند يادغالن بلو اندنيا اكاديميك كونقوا بدم سيهونو اكاديميك كونقوا بيش ساهون يمرمر كونقوم دزو سيهون ماون سچيلنا كونقون بسرا درجه بتمرت درجه بمرمر درجه متقام سچالنو የቆንቆ ባለቤቱም ለዙም ሌላ ማካለም ለዛ ቆንቋ ቦታ ሊሰጠው የሚችልውና በዛ መልኩ ማሰደግ ይቻላል የሚል حساب አለ። ቆንቋ ለሁሉም ነገር በር ከፋጅ ነው። ምክንያቱም አንተ ቆንቋ አንታውቅም ማለት በርን ዘክተ ተቀመጥከ ማለት ነው። እዚ ላይ ደግሞ በፖለቲካውም በትምርቱም በባህሉም ሁሉንም ነገር ማግኘት አይችልም ማለት ነው። ቆንቋን አታውቅም ማለት የትማረሰ አይችልም። እና አሁን እና የራሳችን ቋንቋን ትተን የሌሎችን ቋንቋዎችን ነው እንትን ምን ነው ማለት ነው። እና መጀመሪያኑ የኛን ቋንቋ ላይ ወይ እንደግሞ አገረኛ ቋንቋ የምንላቸው ላይ በትኩረት መሰራት አለበት ማለት ነው። እና ህዝቡ ይሄንን ቋንቋ የሚያውቀው ከሆነ እና በሚግባባት ከሆነ ከሁሉ ጋር ለማግባባት ብዙም አያስቸግረውም። እና ሁሉም አገሩ ነው የሚሆነው ማለት ነው። ቋንቋ ለሁሉም ነገር በር ከፋች እስከሆነ ድረስ እና ኢኮኖሚ እስከሆነ ድረስ ሁሉም ባለሙያዎችና በየፈርጁ ያሉ የፖለቲካ አካላትም በስነ ስርዓት መሰራት አለበት ማለት ነው። የአማራ ጥናት ተቋም አማርኛ ቋንቋ ከሀገር ውስጥ በተጨማሪ ባለም አቀፍ ደረጃ እንዲታወቅ የማደግ ስራ ይተበቅበታል የሚሉት ዶክተር ዋልተንጉስ እስካሁን ቋንቋን ባለም አቀፍ ደረጃ የማሳወቅ ስራ ሳይሰራ በውጭ ሀገራት የማስተማር ሂደቶች መኖራቸውንም ገልጸዋል። አማርኛን በማስተማር ሰፊ ግስቀሳዎች እየተደረጉ ነው። ቅድም እንዳልከው ቻይና ውስጥ በመጀመሪያ ዲግሪ ደረጃ ሆነ እየተሰጠ ነው። እንደገና ደግሞ ጀርመን ውስጥም ራሲዮን ኢንስቲትዩት አለው። አሜሪካ ውስጥ ሃይ ስኩሎች ላይ ድረስ አሁን አማርኛ ቋንቋ ትምህርት እየተሰጠ ነው። እና ሰፋፊ ስራዎች አሁን በአለም ላይ ተቀባይነት ያቋንቋው ሰፊ ስርጭት ሰፊ ተቀባይነት ያገኘ የመጣ ነው። እና እዚሁ ላይ ተያይዞ እንግዲህ ትልቁ መሰራት ያለበት አንደኛ የምዘናና የስልጠና ፓኬጆች ተዘጋጅተው የኦንላይን የማሰልጠን ስርዓት ተዘጋጅቶ አሁን የተጀመረው በክረምቱ መርሃ ግብር ሳምር ስኩል የሚባል ወደ ፈረንጆች ራስዎች ዜጎች የመጡ ኢትዮጵያ ውስጥ የመማር እድል ይሄ ግረ መንገዱን የቱሪዝም ግኝትም ያመጣ ነው። ከዚህ ጎን ለጎን ግን የያጻጻፍ ስርዓቱን ዘመናዊ ከማድረግ አንጻር እንደገና ደግሞ ቋንቋውን በየዘመናዊ የምንድነው የሳይንስና የቴክኖሎጂ ቋንቋ ማድረግ ላይ መሰራት አለበት። ሰፋፊ የመዝገበ ቃላት ስራዎች መሰራት አለባቸው። እነዚህ ነገሮች ወደ ውጭ ለሄድ የምችልበት ሁለተኛ ቋንቋ የሳይንስና ቴክኖሎጂ ላድርገው ስትል የውስጥ ስርዓቱን አይተህ ነው የማሻሻያ ስርዓቶችን ለዝናት የምትችለው። እና እነዚህ ሰፋፊ ቋንቋውን ሊያበለጽግ የሚችል ማለት ነው። የቴክኖሎጂ ቋንቋ ስታደርገው ግረ መንገድ የሚዲያ ቋንቋ ታደርገዋለህ፣ የፊልም ቋንቋ ታደርገዋለህ። እነዚህ ነገሮች ናቸው ወደ ሰፊ አውድስ የሚወስዱት። እና በዚህ ዙሪያ ላይ በሰፊው ታቅዶ በረጅም ግብ ተይዞ የሚሰሩ ነገሮች መሆን አለባቸው ማለት ነው አለባቸው። ከሀገር ውስጥ በተጨማሪ በውጭው ላይ ያለንን ሚና ለያይተን ሁለቱ መስጠት እንደሚገባን ነው። እና የስልጠና ፓኬጆች አሁን መዘጋጀት አለባቸው። የውጭ ሀገር ቋንቋ የሚሆንና ለሀገር ውስጥ የተለያየ ነው ያሰልጣን ስርዓት ይሄንን ባግባቡ ለያይቶ ማጥናት ያስፈልጋል ማለት ነው። ያንድን ማህበረሰብ ቋንቋን ማወቅ ራሱን የቻለ የኢኮኖሚ የሚሆን የፖለቲካ እድገት የማሳካት አቅም አለው። በመሆኑም ቋንቋን ለማወቅ በትኩረት መስራት እንደሚገባ ተገልጿል። ቋንቋ ሀብት ነው። ከብዙ ህዝብ ጋር የምትገናኝበት በንግድ የሚሆን በፖለቲካዊ ጉዳዮች በጸጥታ ጉዳይ በምንም በልኩ ሐሳብ የምትቀያየርበት ስለሆነ በጣም ጠቃሚ ስለሆነ ቋንቋ ማደግ መበልጸግ አለበት የትኛውም ቋንቋ ቢሆን ማለት ነው። ይሄ ምንም ጥያቄ የለውምና ከዚህ አንጻር ጎንደር ዩኒቨርሲቲ እየሰራ ያለው ነገር ነጥሩ ነው ብየንም አስቡ። በተለይ ከሀገረኛ ቋንቋዎች በተጨማሪ ደግሞ ሌሎች ቋንቋዎችም በተለይ አሁን እኛ ያለንበት አካባቢ ቅድም ለማጥቀስ እንደሞከርኩት የአፍሪካ ቀንድ ጉዳዩ ያሉት የፖለቲካ የኢኮኖሚ የጸጥታ ችግሮች ብዙዎቹ ከሌሎች ቀጠናዎች ጋር የሚያያዙ ናቸው። በተለይ ከመካከለኛው ምስራቅ ጋር
እንደዚህ አይነት ጉዳዮች ሲኖሩ አረብኛ ቋንቋ ራስ መማር አለብን ብዬ አስባለሁ። በተለይ አማራ ህዝብ ዝላይ ትኩረት አድርጎ መስራት አለበት። ብዙዎቹ የጸጥታ ችግሮች የሚመነጩት ከዚያ ነው። ያባይ ፖለቲካ የሚተነተነው ከዚያ ነው። ሴራ የሚሴረው ከዚያ ነው። ያንንም በደንብ መረዳት የሚችል ትውልድ ለማፍራት አረብኛ ቋንቋ የሚችል አገር ውስጥ ያሉትንም ከሌሎች ብሔሮች ጋር ሰላማዊ በሆነ ግንኙነት እንዲኖረው ቋንቋዎች መማር ያስፈልጋል። ብዙ የቋንቋ የሚያውቀው ሰው ብዙ ድል ነው የሚፈጥረውና ከዚህ አንጻር አጎድ ዩኒቨርሲቲ እየሰራ ያለው ነገር ጥሩ ነው ብዬ ነው የማስበው። ምናልባት አጎራባች በሆኑ ቦታዎች ላይ ሁለት አይነት ሁለትም ሶስትም ከዛ በላይ ቋንቋዎችም የሚናገሩ ማህበረሰቦች አሉ። ወደ ማህል ውስጥ መጣ አንድ ብቻ ቋንቋ ላይ ብቻ የተወሰነ ሶሳይቲ አለ። እንግዲህ ሁሉ ጊዜ ቋንቋ የመገናኛ መሳሪያ ነው። ሰዎችን እርስ በርስ የሚያቀራርብ ነው እና ውስጣዊ ስሜት ግን የምትገልጽበት መንገድህ ነው። ሌላ ሚና የለውም ቋንቋ ከአንድ ማህበረሰብ መገለጫነት በዘለለ ማህበረሰብን እርስ በርስ የማገናኛ መሳሪያ ነው እና ይሄ እንግዲህ ይሄንን ክፍተትም ለማጥበብ ነው። በተለያዩ ዩኒቨርሲቲዎች አማራ ክልል ውስጥ ባሉ ከሰማህ የሀገር ከሀገረኛ ቋንቋዎች መካከል የተወሰኑትን እየመረጡ እንደ አካባቢያቸው እንደ ያላቸው እንቅስቃሴ እየሰጠ ነው ያለ። ለምሳሌ አፋን ኦሮሞ ባህር ዳር ዩኒቨርሲቲ ውስጥ በዲግሪ ደረጃ ይሰጣል። እዚህም አሁን ጎንደር ዩኒቨርሲቲ አሁን አቅዷል። የሶማሊኛ ቋንቋ አለ፣ የትግርኛ ቋንቋ አለ፣ አፋርኛ አለ። እነዚህ አሁን እየተሰጡ ነው ያለው። አገውኛ ህምጣን አለ። እነዚህ ወደ ሰፊው ማህበረሰብ እየመጡ ነው እና አንድ ሰው ብዙ ቋንቋዎችን ባወቀ ቁጥር የመገናኛ የግንኙነት እንትኑ መጠኑ እየሰፋ ነው የሚሄድ፣ እየተለቀ ነው የሚሄድ። በኢትዮጵያ ውስጥ የተለያዩ ማንነቶችና ቋንቋዎች አሉ የሚሉት ዶክተር አስራት አጸደወይን እነዚህን ማንነቶችና ቋንቋዎች የጋራችን ማድረግ ይገባል ብለዋል። እንደ ሀገር እነዚህን የብዝሃነት መለኪያዎቻችንን መገንባት ላይ ችግሮች እንዳሉ የሚገልጹት ዶክተር አስራት ከሀገር ውጭ ግን በተለይ አማርኛና ግዕዝ ቋንቋዎችን በማስተማር ረገድ የእስያና የምዕራቡ ዓለም ሀገራት እየሰሩበት ነው ብለዋል። እንደ ጎንደር ዩኒቨርሲቲ የተለያዩ ሀገረኛ ቋንቋዎችን ለማስተማር በሂደት ላይ ስለመሆናቸው ቸውም ተናግረዋል። በህዝብ ብዛቷ በአለማችን አንደኛ ደረጃ የተቀመጠችው ቻይናን አማርኛን ጨምሮ በሾች የሚቆጠሩ ቋንቋዎችን በከፍተኛ ትምህርት ተቋማቷ እያስተማረች ትገኛለች። ሁላችንም እንደምናውቀው የምዕራብ ሀገራት ደግሞ ከየትኛውም ሀገር ቀድመው በዩኒቨርሲቲዎቻቸው በርካታ ቋንቋዎችን ሲያስተምሩ ቆይተዋል። አሁንም በማስተማር ላይ ይገኛሉ። አማርኛና ግዕዝ ቋንቋዎች በተለያዩ የአውሮፓና አሜሪካ ዩኒቨርሲቲዎች እንደሚሰጡና እንደሚጠኑ ሁላችንም የምናውቀው እውነታ ነው። ይህንኑ በመገንዘብ የኢትዮጵያ ህብረ ብሔራዊ መንግስት ለተለያዩ ቋንቋዎች እንዲያድጉና ፋይዳቸው ከፍ እንዲል የቋንቋ ብዝሃነትን የሚያበረታታ ፖሊሲ በመቅረጽና በመተግበር ላይ ይገኛል። ዩኒቨርሲቲያችን እንደ አንድ የሀገራችን አንጋፋ የከፍተኛ ትምህርት ተቋም ይህንን መሰረታዊ መርህ አንግቦ የሀገር ውስጥና የውጭ ቋንቋዎችን በማስተማር ላይ ይገኛል። ከሀገር ውጭ እንግሊዘኛን ጨምሮ ጀርመንኛና ፈረንሳይኛ ቋንቋዎችን እያስተማርን እንገኛለን። እንደዚሁም የአረብኛ ቋንቋ ከገዳሪፍ ዩኒቨርሲቲ ጋር በመተባበር ለመጀመር ዝግጅታችንም አጠናቀናል። ለወደፊትም በውጭ ሀገር እንደ ሂብሪውና ስፓኒሽ ያሉ ቋንቋዎችን ጭምር ለመክፈት ከአጋር አካላት ጋር አንዳንድ ውይይቶች ተጀምረዋል። በሀገር ውስጥ ደግሞ አማርኛን ጨምሮ የሀገራችን ባህል፣ እሴት፣ ስነ ጽሁፍ፣ ስነ ጥበብ፣ ስነ ከዋክብት፣ ታሪክ፣ ሃይማኖት ወዘተ ተጽፎበት የሚገኘውን የግዕዝ ቋንቋ በማስተማር ላይ እንገኛለን። በዛሬው ዕለትም የተለያዩ የሀገራችን ቋንቋዎች በመጀመሪያ ዲግሪ ደረጃ እንዲሰጡ ለማስቻል የኦሮምኛ፣ የትግርኛ፣ የአፋርኛ እና የሶማሊኛ ቋንቋዎች ቀርጾ ለመጀመር እየተንቀሳቀስን እንገኛለን። ወደፊትም እንደ አስፈላጊነቱ በጥናት ላይ በመመስረት በሌሎች የሀገር ውስጥ ቋንቋዎችም መስራት ይኖርብናል። እንደ ሀገር የተቋም መስረታዎች ላይ አውደ ጥናቶችን ወደ ተቋም ከማሳደግ አኳያ ችግሮች የሚታዩ ቢሆንም ጎንደር ዩኒቨርሲቲ የጀመረውን በ2016 ዓ ም እውን ለማድረግ ይሰራል ተብሏል። ተቋሙ እንደ እኛ እቅድ ከሆነ አስፈላጊ ነገሮች ከተሳኩልን በ2016 ዓ ም የመጀመሪያው ሩብ ዓመት ውስጥ እውን ይሆናል ብለን እናስባለን። ምናልባትም ህዳር አካባቢ ከሆነ ማለት ነው። በቅድ ደረጃ ያዝ ነው ይህንን ነው። እስከዛ ባለው እንግዲህ አንዳንድ አስፈላጊ ነገሮችን ካሁን ጀምሮ እየሰራን ነው የምንገኘው። አሁን ያሉ ነገሮች የሚያመላክቱን ከሆነ ባሰብነው ጊዜ እውን የመሆን ተስፋ አለው ብለን እናስባለን። በዚህ አልጠራጠርም እንደሚመሰረት። ምክንያቱም ጎንደር ዩኒቨርሲቲ የመመሰረቻ ሰነድ ተዘጋጅቶለት ቀርቦ እንደዚህ በህዝብ ተገምግሞ በምሁራን አስተያየት ተሰጥቶበት ሳይመሰረት የቀረ ተቋም የለም። ብዙ ተቋሞች መስርተናል። ብዙ ተቋሞች ወደ ስራ ገብተዋል።
የሚሽሩት ሁሉ እየጣሩ ነው እንግዲህ እንደ ነባሩ ሁኔታው መሰረት ባደረገ መልኩ ማለት እና ይሄ ተቋም ይመሰረታል ጥራትና ምርምሮችን ያካሄዳል ነገም ለፖሊሲ ግብአት የሚሆኑ ሐሳቦችን ያቀርባል ብዬ አስባለሁ። በአግራችን በርካታ ኮሚቴ የሚሆን የሆነ ተቋም ይመሰረታል ተብሎ ብዙ ሰነዶች ቀርቡና መሃል ላይ ያሉ አድራሻቸው ይጠፋና እዚ ግን እንደዛ ያለ ነገር የለም። እኔም አልጥራጥም እኛ የኛው የሰራነው ስራ ስለሆነ ወደ ተግባር እንቀይረዋለንና እንደሚመሰረት አልጥራጥምና በዚህ መልኩ ብዙ ፍራት የለኝም። የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። የዛሬውም አዳም ሮዝግስታችን የተከታተላችሁትን ይመስል ነበር። በቀጣይ ሳምንት በሌላ ዝግጅት እንጠብቃችኋለን። በፕሮግራም ዝግጅት እኔ ደስታ ካሳና በካሜራ በኩል ወርቅነህ ሞላ አብረናችሁ ቆይታ አደረግን። ከቀሪ አማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ እንዲሆንላችሁ ተመኘን። ጤና ይስጥልን።